የመሬት ባለቤትነት መብትን በተመለከተ 1987 ላይ ህገ መንግስቱ ከመጽደቁ በፊት የወቅቱ የሽግግር መንግስት የነበረው ኢህአዴግ መሬት በግል ባለቤትነት ይሁን ወይስ በከፊል የግልና የህዝብ ወይንስ ደግሞ ሙሉ ለሙሉ የህዝብ ይሁን በሚለው ላይ ሰፊ ውይይት አደረገ። በኋላም መሬት በግል ባለቤትነት ቢያዝ ባልተረጋጋች ሀገርና ባላደገ ኢኮኖሚ እንዲሁም ገና በሽግግር ላይ ላለ መንግስት አደጋ ይሆናል፣ እንደገና ለማሻሻልም ችግር ያጋጥማል የሚል ሀሳብ በስርዓተ መንግስቱ ቁልፍ ሰዎች ቀረበ። በመጨረሻም ለጊዜው የህዝብ ሆኖ ይቆይና በሂደት ወደ ግል ማሸጋገሩ ይሻላል የሚሉ ሀሳብ ጸድቆ መሬት የህዝብና የመንግስት ተብሎ ፖሊሲው ተረቀቀ። ለጊዜው የተባለው የመሬት ፖሊሲ ዳግም ስሙ ሳይነሳ እነሆ 30 ዓመታትን አስቆጥሯል። ከዛ ወዲህ ባለው ሂደት መሬት የኢኮኖሚ ምንጭ ብቻ ሳይሆን የፖለቲካ ነውጥ መቀስቀሻም ሆነ። የመሬት ፖሊሲው ከቋንቋ ፌዴራሊዝሙ ጋር በጥብቅ መተሳሰሩ ደግሞ ጉዳዩ እንዳይነሳ አድርጎታል የሚሉ አሉ። ላለፉት 30 ዓመታት መሬት ሙሉ በሙሉ በመንግስት ስር ሆኖ በመቆየቱ ያስከተላቸውን ኢኮኖሚያዊና ፖለቲካዊ ቀውሶች ባለሙያዎች በተለያዩ አጋጣሚዎች ሲናገሩ ይደመጣሉ። አሃዱም ኢትዮጵያ ካላት የህዝብ ሁኔታና የመሬት አቀማመጥ አንጻር ምን አይነት የመሬት ፖሊሲ ሊኖራት ይገባል? አሁን ተግባራዊ እየተደረገ ያለው የመሬት ፖሊሲ ካለው ነባራዊ ሁኔታ ጋር የተጣጣመ ነው ወይ? ምን ሊስተካከል ይገባል የሚለውንና ተያዥ ጉዳዮች በዕለቱ አጀንዳው ተመልክቶታል። በአንድም በሌላም ብዙ ሂደቶችን አልፎ ዛሬ ላይ የደረሰው የመሬት ፖሊሲ መቀየር እንዳለበት ባለሙያዎች ተናግረዋል። የምጣኔ ሀብት ባለሙያው ዶክተር ቆስጠንጢኒዮስ በረህ ተስፋ የመሬት ፖሊሲው ለጥቂት ሰዎች መበልጸጊያ የተመቸ ነው፣ ይህም ተገቢነት ስለሌለው ለመቀየሩ አንድ ምክንያት ነው ይላሉ። አሁንም ቢሆን እሱ ነው መሻሻል ያለበት ጉዳይ። አሁን ከመሬት ጋር በተያያዘ ያለው ሙስና ለጥቂት ሰዎች መበልጸጊያ ነው የሆነው መንግስት ውስጥ ያለውና ጥቂት ነጋዴዎች ከእነሱ ጋር ሊሰሩ የሚችሉ። በኢትዮጵያ በተለያዩ ምክንያቶች ግጭትና ጸብ እንዲሁም አለመግባባቶች ይከሰታሉ። ከፖለቲካዊ አለመግባባቶች ባሻገር ግለሰቦች በመሬትና መሬት ነክ በሆኑ ጉዳዮች ግጭት ውስጥ ሲገቡም ይስተዋላል። በኢትዮጵያ የኑሮ ዘይቤ ውስጥ ትልቁን ድርሻ የሚይዘው መሬት ሆኖ ሳለ ብዙም በመገናኛ ብዙሃን አይነሳም ያሉት የፖለቲካል ኢኮኖሚ ተንታኙ ሸዋፈራው ሽታውን ሲሆኑ የኢትዮጵያ ዋና ችግር ያለው መሬት ላይ ነው ይላሉ። በኢትዮጵያ ሕይወት ውስጥ ከፍተኛውን ድርሻ የሚይዙ የመሬት ጉዳይ ነው። ይሄ የመሬት ጉዳይ ግን ብዙ የሚነሳ አይደለም፣ በኢትዮጵያ ሚዲያዎችም ብዙ አይነሳም። ስሩ ግን መሬት ነው። የኢትዮጵያ ችግር የኢትዮጵያ ኢኮኖሚም ፖለቲካም ችግር መሬት ነው። ተግባራዊ እየተደረጉ ያሉ ፖሊሲዎች አንዳንዶቹ ረጅም ጊዜ ቆዩ በመሆናቸው በችግር ላይ ችግር እንዲደራረብ ይሆናል። በሌላ በኩል ደግሞ የፖሊሲ ለውጥ ተደርጎ እንኳን መሰረታዊ የሆነ የስርዓት ለውጥ ካልተደረገ መፍትሄ የማይመጣበት አጋጣሚ አለ። አሁን ባለው የኢትዮጵያ ፌዴራሊዝም ስርዓት አወቃቀር ታዲያ የመሬት ፖሊሲው ቢቀየር እንኳን ችግሮቹ ላይ ለውጥ እንደማይኖር የህግ ባለሙያው ጥጋቡ ደሳለኝ ይገልጻሉ። ትልቁ ችግር መሬት የጋራ ሀብት ነው መባሉ ሳይሆን የፌዴራል ስርዓት አወቃቀሩ ነው ይላሉ። መሬት የግለሰቦች ነው ተብሎ ህገ መንግስታዊ ማሻሻያ ቢደረግና ግን ይሄ ፌዴራላዊ አወቃቀሩ ወይም ብሔርና ቋንቋን መሰረት ያደረገው አከላለል ካልተሻሻለ አሁንም መሬት የግል ነው የሚለውን አስተሳሰብና የመጠቀም መብትን አያስቀረውም ወይም አያረጋግጠውም። መቅደም ያለበት የፖለቲካ ስሪቱ መሰረት ያደረገበት የብሔርና የቋንቋ አደረጃጀት መሻሻል ወይም መከለስ መቻል አለበት። ወደ አንድነት፣ ወደ ጋራ አስተሳሰብ የሚያመጣ ነገር ፌዴራል አወቃቀር መቀየር አለበት። ከዛ በኋላ ነው መሬት የግልም ነው የዜጎች ነው የህዝብ ሆኖ ይቀጥላል የሚለው የሚሆነው መምጣት ያለበት ፌዴራል አወቃቀሩ ከተሻሻለ በኋላ ነው። በተጨማሪም በዚሁ የፌዴራል ስርዓት አወቃቀር መሬት ወደ ግል ባለቤትነት ይቀየር ቢባል አሁንም ስጋት ይኖራል ይላሉ የህግ ባለሙያው አቶ ጥጋቡ። መሬት ወደ ፕራይቬት ሴክተሩ ወይም በግል ባለቤትነት ይያዝ ቢባል እኔ ስጋቴ መሬት በሞኖፖል ለጥቂቶች የሚሆንበት ከፍተኛ እድል አለ። ያው ህገ መንግስቱ የሆነን ቡድን ወይም በሆነ ጊዜ ያለን የፖለቲካ ስርዓት ፍላጎት ማስጠበቂያ ሆኖ ነው ዲዛይን የተደረገው ወይም የተቀረጸ። አንዳንድ ፖሊሲዎች ላይ ለውጥ ለማድረግ ሲባል ህገ መንግስቱንም መንካት አይቀር ይሆናል። ካለዚያ በደፈነ የፖሊሲ ለውጥ ይደረግ ከተባለ ህገ መንግስቱን መጋፋት ተከትሎ ይመጣል። አልፎ አልፎ ህገ መንግስቱን ላለመንካትና ተጻራሪ የሆነ ስራ ላለመስራት ሲባል ፖሊሲ ሳይሻሻል የሚቆይበት እድል እንዳለም ይነሳል። የመሬት ፖሊሲውን ለማሻሻል መጀመሪያ ህገ መንግስቱ መሻሻል እንደሚኖርበት የፖለቲካል ኢኮኖሚ ተንታኙ ሸዋፈራው ሽታውን ይገልጻሉ። አለበለዚያ ግን ሰዎች ከክልላቸው ውጭ ሄደው ለመስራት
ለመስራት የሚገጥማቸው ችግር ሊኖር ይችላል ይላሉ። የመረጥ ፖሊሲው በጣም መሻሻል ያስፈልጋል። እሱ ደግሞ እንዲሻሻል የሕገ መንግስቱን መሻሻል ይጠይቃል ይመስለኛል። ግን ምንድነው በአብዛኛው ለመሬት ለዚህ ለኢንቨስትመንት እና ለምትስራ መሬት የሚፈልጉ ሰዎች ሌላ ክልል ሄደው ሲሰሩ የሚገጥማቸው ችግር ይኖራል እና ብዙ ጊዜ የአካባቢ ሰው አይደለህም እና ወጣልኝ የሚል ግፊትም አለ በተለያየ አካባቢ። ስለዚህ ነው የሕገ መንግስት ማሻሻያ የሚያስፈልገው። የኢትዮጵያ መሬት ፖሊሲ መቀየር እንዳለበት የሚገልጹት የምጣኔ ሀብት ባለሙያው ዶክተር ቆስጠንጢኖስ በረተስፋ የሲባል ግን በመላው ሀገሪቱ አንድ አይነት የመሬት ፖሊሲ ሊኖር አይገባም ብለዋል። በዚህም ውጤትና ለውጥ እንዲመጣ ከተሞች ከከተሞች ሳይቀር የተለያየ ፖሊሲ ሊወጣላቸው ይገባል ይላሉ። አንደኛ ኢትዮጵያ በሙሉ አንድ አይነት የመሬት ፖሊሲ አይሰራም። ሰፋፊ መሬት ሊለሙ የሚችሉ መሬቶች ያሉበት አካባቢ አለ እና እነዚህን መሬት ከሌላቸው ቦታዎች ጋራ ስናነጻጽራቸው የተለያየ ፖሊሲ ያስፈልጋቸዋል። ደረጃ ያሉ ህብረተሰቦች የተለያየ ፖሊሲ ያስፈልጋቸዋል እንጂ ለአዲስ አበባ እና ለቤንሻንጉል አንድ አይነት ፖሊሲ አታወጣም። የመሬት ፖሊሲ ብቻ ሳይሆን በአጠቃላይ በከተማውና በገጠር ያለው ፖሊሲ፣ በትልቅ ከተሞችና በትንሽ ከተሞች መሀል ያለው ልዩነት፣ እነዚህ ከማዕከላዊ ስታቲስቲክስ፣ ከዩኒቨርሲቲዎች፣ ከትምህርት ተቋሞች፣ ህዝብ ስብስቦች፣ የሙያ ማህበራት ጋር በመነጋገር እነዚህም ፖሊሲዎች ማርቀቅ ነው የሚያስፈልገው እና የመሬቱም ፖሊሲ አብሮ ነው መውጣት ያለበት። በአዲስ አበባ ዩኒቨርሲቲ የምጣኔ ሀብት መምህር የሆኑት ዶክተር አጥሎ አለሙ በበኩላቸው መሬት በግል ባለቤትነት ስር ቢሆን ኢኮኖሚው ላይ ከሚያመጣው መሻሻል በተጨማሪ ለአካባቢ ጥበቃም አስተዋጽኦ እንዳለው ገልጸዋል። ደኖች ምናምኖች የመሳሰሉ ቦታዎች በኮሚኒቲ ደረጃ ቢሆኑ ኮሚኒቲው የተሻለ ጥበቃ ያካሄድላቸዋል። ባለቤት ቢሆን ኮሚኒቲው መንግስት ባለቤት የሆነበት ቦታ እኮ ሁልጊዜ እንዲህ አይነት ችግር አለ። አሁን ጠቅላላ የኢትዮጵያ ጫካዎች እንደዚህ ተመንጥረው ዛፎቹ ምኖቹ ያለቁት አብዛኛው ዲፎረስት ቢሆነው የመንግስት ነው ስለተባለ መንግስት ደግሞ መጠበቅ አይችልም። ያን ሁሉ ፕራይቬት ካደረከው ፕራይቬት ኢንዲቪጁዋል አሁን እኮ በኢትዮጵያ ውስጥ ወደ ገጠር ብትወጣ ጫካዎች፣ ዛፎች ምናምን ጫካው ሳይሆን የምታገኛቸው ዛፎቹን አሁን ቤቶች ጓሮ ነው የምታገኘው። የሕግ ባለሙያው ጥጋቡ ደሳለኝ የፌደራል ስርዓቱ የመሬት አጠቃቀም ላይ ችግር መፍጠሩን የገለጹ ሲሆን ይህም መሬት ያለ አገልግሎት እንዲቀመጥ አድርጓል ብሏል። ከአዲስ አበባ በአራቱ ማቅጣጫ ብትሄድ እኮ እዚህ 10 ኪሎ ሜትር 15 ኪሎ ሜትር ላይ ነው እንጂ የምንተራመሰው 40 እና 50 ኪሎ ሜትር ብትሄድ እኮ መሬት ጦም አድሯል። ያው ብሔርና ቋንቋን መሰረት ያደረገ አደረጃጀት አግላይ ነው፣ ገፊ ነው። በጥንት ሀሳብ ደረጃ ማለት ነው። ከኔ ውጭ ለምን መጣህብኝ ነው ክልል የሚለው ከለል አጠረ ስለሆነ አትምጣብኝም ነው የሚገፋው እንጂ ሳቢ የኢኮኖሚ እና የማህበራዊ ፍትህን የሚያረጋግጥ ሳቢ የሆነ ኢኮኖሚያዊ ልዕልናን የሚያመጣ ነገር የለው። በአዲስ አበባ ከተማ አስተዳደር የመሬት ልማትና አስተዳደር ቢሮን እንዲሁም የፖሊሲ ጥናት ተቋምን ሀሳብ ለማካተት ያደረግነው ጥረት አልተሳካም። በአንድ ወቅት ላንድ ፎር ላይፍ ኢትዮጵያ የተባለ ተቋም በኢትዮጵያ የመሬት አስተዳደር ስርዓት ችግሮችና እድሎች በሚል ባዘጋጀ የባለሙያዎች የምክክር መድረክ ከዓመታት በፊት ጀምሮ በመሬት አጠቃቀምና ስርዓት ዙሪያ ስር የሰደዱ ችግሮችን ለመቅረፍ ያስችላሉ የተባሉ ሙያዊ የፖሊሲ ግብዓቶችና ጥናቶች ቢቀርቡም ወደ ተግባር አልተቀየሩም። ስለሆነም አሁን ያለው የመሬት ፖሊሲ በኢትዮጵያ ውስጥ ለሙስናና ብልሹ አሰራር በር የከፈተ፣ የአካባቢ ጥበቃ እንዳይኖርና የሥነ ምህዳር ብልሽት እንዲከሰት፣ መንግሥት መሬትን ሙሉ ለሙሉ መቆጣጠር ስለማይችል መሬት ባለቤት አልባ ሆኖ ያለ ጥቅም እንዲቆይ ባለሀብቱና ነጋዴው ኃላፊነታቸውን ከዘነጉና ሕግ ከሚተላለፉ ባለሥልጣናት ጋር በመመሳጠር መሬት ለምዝበራ እንዲጋለጥ አድርጓል። ስለሆነም አሁን ያለውን የመሬት ፖሊሲ ክፍተት በሚገባ በመለየት ማሻሻያ አድርጎ የመሬት ተጠቃሚነትን ማረጋገጥና ስርዓት ማበጀት ያስፈልጋል ሲሉ አሃዱ በአጀንዳው ያካተታቸው ባለሙያዎች ገልጸዋል።